ምን ለደሪ ደና አይተኝቱ ይማርፈል እንዳላት እንዴ? አይ ዝም ተኝቶ ይማርፈል እንዳላት የኮሌጅ ዊዝድራል ከመላቹ ዲግን በጧት ከመነሳት ይልቅ አልጋው ላይ ማረፋፈድን ትመርጣለች። ለምንድን ነው ትምርቷን ያቋረጠች? በወቅቱ ደስተኛ እንዳልነበረች ነው የነገረች። እኔም ዊዝድራል ከመላሽ በኋላ ነው ያወቅሁት። እኮም ያሳዩ በመሐከላቹ ሰፊ የሆነ ርቀት እንዳለ ነው። ልክ ነሽ። ይሄንን ክፍተት ደሞ አንቺ እንደምትሞይልን እርግጠኛ ነኝ። ምናልባት ዳናይት ከተቀበለችኝ እርግጠኛ ነኝ ትቀበልሻለች። እንዴት አወቅ? እንዴት አላውቅም ይሄዱ። ዳናይት ኮሌጅ ከተቀበለችኝ ደስ ይለኛል። እንደዛ ነው የሚባለው። ይልቀኑ ናፍት የሚለኝ ይሄዱ። ይቱን ቀን የምታውቂውን ነገር መጠየቅ ደስ ይልሻል ብ? ጠቅልለሽ የምትገቢበት ነው። ጠቅልሎ መግባት ማለት እንዴት ነው ደረ? ያው መግባት ነው። የኔ ሚስት መሆን በቃ። ኤደን የደረጀ ሚስት የምትሆነው አሁን አንተ ባልከው መንገድ ሻንጣዋን ይዛ በመግባት ነው። አይሻልም ትያለሽ ኤደን? ይልቅ ፈጠን ብለሽ ይሄን ከበረዶ የቀዘቀዘ ቤቴን ህይወት ዝሪበት። የሴት ወጉስ ምን ያስፈልጋል ኤደን? ትርፉ ድካም እና አጉል መንዛዛት ብቻ ነው። ይሄን ያህል አሳንሰ መታየኝ አይመስለኝም ነበር። ይቅርታ ኤደን፣ ንግግሬን በመጥፎ አትርጉሚብኝ። እኔ ላንቺ ትልቅ አክብሮት ነው ያለው። በጣም ታከብረኛለህ። ለዚህ አይደል ልክ እንደ ቤት ሰራተኛ ሻንጤን ይዤ እንድገባ ይፈልከው? ኤደን በፈጠረሽ፣ እኔ ለክፋት አስቤው የተናገርኩት ነገር አይደለም። በየትኛውም አግባብ ብትገልጸው ንግግር ስሜት የሚጎዳ ነው። እሺ ይቅርታ አድርጊልኝ። ይቅርታ ችግር የለብኝም ደረ። ባንተ የሚጨክን አንጀት እንደሌለኝም ታውቃለህ። ግን ደግሞ ለአንተ እንድሰጥህ ከምትፈልገው ይቅርታ በፊት ስለ ጋብቻችን እኔ እናንተ ልንስማማበት የሚገባን ነገር አለ። ጥሩ ንገሪ። ስነ ስርዓት ያለው ህጋዊ ጋብቻ ነው የምፈልገው። እኔስ ታዲያ ምን አልኩኝ እንዴ? ሻንጣሽን ይዘሽ ግቢ ያልከኝ መሰለኝ። ብልሽም አንቺ የምትፈልጊው የጋብቻ ፌርማ አያስፈልግም ማለት አይደለም። ጥሩ፣ በዚህ ከተግባባን አስፈላጊውን ዝግጅት ከዛሬ ጀምሮ ማድረግ እንችላለን። ሽማግሌ የምትልክበትን ቀን እነግርሃለሁ። ሽማግሌ? አዎ፣ መቼም ቤተሰቦችን ሳታስፈቅድ አትወስደኝም። እሺ ይሁን። ያው ዳናይትን ባልወልዳትም እንደ ልጄ ለማየት ሞክራለሁ። ደህና አደራችሁ። ሰላም ናችሁ? እንዴት ናችሁ? ቢዚ ከመሆናችን በስተቀር በጣም ሰላም ነን። እኔም እንደናንተ ቢዚ የምሆንበት ቀን ይናፍቀኝ። አይዞ፣ እኛም እኮ አንተን ቢዚ ለማድረግ ነው እንዲጠብር ግፍ መነለለ አይደል? እውነት ነው ሆንክ እንጂ ጫፍ ላይ እኮ ነው ያለው። ይልቅ ደሜ ወደ መጣንበት ጉዳይ ብንገባስ? ጥሩ። በነገራችን ላይ ዋና ስም ሚሊዮን ነው? አዎ። ምን ነው እውነትም ሚሊየን ሚሊ? በእናትህ ግን ማን ነው ስም ያወጣልህ? ነፍሷን ይማሩና እናቴ ናት ያወጣችልኝ። አየህ፣ ሚሊየነር እንደምትሆን በርካታ ብሮች እንደምታፍስ ታይቷቸው እኮ ነው ይህን ስም የሰጠው። አመሰግናለሁ። ለማንኛውም ቤቱን የሚገዙ ሰዎች እየመጡ ነው። እሺ። የዚህ ሀገር ኔትወርክ መቼም ታውቋለህ። ስልክህ እኮ ሲያስቸግረን መኖርህን ለማረጋገጥ ነበር ቤት የመጣ ነው።
ችግር የለም የትም ሳሪ ተጠብቃቸዋል በጣም አሪፍ በቃ ሰዎች እንደመጡ ይዘናቸው ወደዚህ እንመጣለን እሺ ጥሩ ጥሩ በተረፈ ከሶስት በታች ንቅንቅ አለለም ብላ አዎ ዋጋውንማ ከሶስት በታች ንቅንቅ አለለም ለከ ብላ አለ ከቦታውም እንዴ አይመጣም ማረን እንደናልሽ እናንተ ሰዎች ግን ስነ ስርዓት ቢኖራችሁ አይሻልም ምን አረጉሽ ዝጋ አንተ ችግር አለ የኔት አዎ እናንተ እዚህ ቤት መመላለስ እስካላቆማችሁ ጊዜ ድረስ ትልቅ ችግር አለ እሄ ተዋት እሷን እኔ ጨርሰዋለሁ እኔና እሷን እንነጋገራለን እናንተ ብቻ የተባባልነውን ነገር አድርጉ አደራችሁ ምንም ብትባባሉ ምንም ማድረግ እንደማትችሉ ነግራችኋለሁ እንዴ አልገባኝም እኛ እኮ ቤቱን ለማሻሻጥ የመጣን ህጋዊ ደላሎች ነን ቤቱ አይሸጥም አይገባችሁም እንዴ ኤደን ከንቅልፍሽ እንዳታናጥብሽ ብላ ቻው ሳትልሽ ልትሄድ ነበር ይቅርታ አንዳንዴ ጧት ጧት ይጫጫናኛል ለዛ ነው ችግር የለውም ዳናይት ተረድቼሻለሁ ሰሞኑን አንዳንዴ ቤተሰብ ጉዳይ የምንነጋገረው ነገር አለ ምን ይመስልሻል እሺ ምናልባት ግን ሁለታችሁም ከኔ የምትፈልጉት ነገር አለ ይመስለኛል እናውን በነግራችሁ ጥሩ ይሁን ልትጋቡ እንደሆነ አባቢ ነግሮኛል ይሄን በተመለከተ መልስ ስለሚፈልግ ለሁለታችሁም ልንገራችሁ ቆይ ምንድነው ያርክሻለሽ? አንተ ምንድነው ያደረክ ያለው? እኔማ ትክክልና ግልጽ የሆነ ነገር ነው ያርኩ ያለው። እኔ ደግሞ ትክክል እንዳልሆንክ ነው እየነገርኩ ያለሁት። ቆይ ምን ነው ትክክል ባንቺ ቤት? ባዶ ዩርስ ቤት ታቀፈ መኖር ነው ትክክል? ይልቅ ቤቱን ሸጠን በመናገኘው ብር ቢዝነስ ብንሰራ አይሻልም? ንገሪኛ። ላንቺ ይሄ ነው ትክክል? ለምንድነው ግን ማይገባሽ አይናለም? አይገባኝም። እኮ ለምን? ለምንድነው ማይገባሽ? አንተን በደንብ ስለማውቅ ነው። ምክንያቱም አንተ እሞድ ወንድሜ እጅክ ስሜታዊና ችኩል እንደሆንክ በደንብ ስለማውቅ ነው። ሁሌም እኔ ላንቺ እንደዛ ነኝ። እነታው ግን ሌላ ነው። እኔ ብዙ ማሳካት የምፈልገው ህልም ያለኝ ሰው ነኝ። ህልሜ ለህም አላልኩ። አልሽኝ እኮ ከዚህ በላይ ምን ልትይኝ ፈልግሽ? አራተው ሚሊዮን ተው። ተው አስተውልተው። ቆይ አንቺ ምንድነው የሚያስፈራሽ? ሁሉም ነገር እናታችን ከሞተ ጀምሮ እየሆንክ ያለው ነገር ሁሉ ያስፈራኛል። ሚሊዮን በጣም ወዳለሁ። ከዚህ በኋላ ግን ደግሜ የማልነግርህ ነገር ልንገር። ቤቱ አይሸጥ። ደሬ ከስንት አመት በፊት ያወጣው መንጃ ፍቃድ ይዘህ ለምን እንደማትነዳበት አይገባኝም። ፎቢያ አለብኝ። ፎቢያ ካለብህ ቀድሞ ነገር እንዴት መንጃ ፍቃድ አወጣ? ይተውኛል ብዬ ነው። ግን
ጭራሽ ንግድ መንጃ ፈቃዱን ሳወጣ ባሰብኝ። አንተ ደሞ ለየት ያለ ነው። አዳም እንዴት ነው? አበቦቹን ውሃ ያጠጣቸው ነው እንዴ? አው ጋሽ እየጠጡ ነው። ምንምለው ዳሬ? ወይ አዳም አንተ ቤት ምን ያህል ጊዜ ቆየ? አንድ 7 አመት። 7 አመት በጣም ረጅም ጊዜ ነው። አዎ አሁን እኮ ለኔም ለዳናይትም አንድ ቤት ሰባ አካል ያህል። አንተ ግን ምን ያህል ታውቃለህ? ይሄን ያህል ለማለት ይከብደኛል። ብቻ ግን ለማወቅ የሚገባኝን ያህል ያወቅኩት ይመስለኛል። እኔ ደግሞ ስለሱ አንድ የሆነ እውቀት ተገልጾልኛል። ምን እውቀት ተገልጾልሽ? ለጊዜው በደንብ የተደራጀው እውቀት ላይ አልደረስኩም። ስደርስ ግን እነግርሃለሁ።